እንደምን አርፈዳችሁ እንኳን ደህና መጣችሁ። ዛሬ እንግዲህ የመጣሁበት ዋነኛው ምክንያት ፀጉሬን በጣም በሚገርም ሁኔታ የለወጠው እንደምታዩት ልዩነቱን እንግዲህ ከዚህ በፊት የምታውቁት ፀጉሬን ታውቁታላችሁ። መጀመሪያ ፀጉሬን ቀለም ተቀብቻለሁ። ሁለተኛ ደግሞ ፀጉሬን ቀለም ከተቀባሁት በኋላ DIY ወይም ደግሞ በቤት ውስጥ ራሳችን መስራት የምንችለውን ምርጥ የፀጉር ማስክ ናቹራል ሁሉም ነገር በተፈጥሮ የሚሰራ ፀጉራችንን ከመታጠባችን በፊት የምንቀባው በጣም ምርጥ ማስክ እንግዲህ ሪሰርች አድርጌ እና ለኔ ተስማምቶኝ ለእናንተ ደግሞ ሼር ላደርግ ነው የመጣሁት። ለውጡን በደንብ እንድታዩት ፀጉሬ ቁመቱ የት እንደደረሰ ያሳያችሁ። አያችሁ እና ከዚህ በፊት ላስት ታይም ማለት ነው ወደ 4 ልጆች ምናምን ነገር ኢንቦክስ አድርገውልኝ ነበር ዋትስአፕ ላይ ማለት ነው። ላይክ ፀጉሬ ይሰባበራል፣ ፀጉሬ ይደርቃል፣ ፀጉሬ ላይክ ሳበጥረው በጣም እንትን ያስቸግረኛል፣ አያድግም፣ ብዛት የለውም ላላችሁ ልጆች ማለት ነው በጣም ይሄ ምርጥ ጠቃሚ ነገር ነው። እና ደግሞ ሌላ ልነግራችሁ ፈልገው ነገር በፍጹም ፀጉራችሁን በደረቁ አታበጥሩ። በፍጹም አንለስ በጣም ሞይስቸር የሆነ ፀጉር ወይም ደግሞ ተተኩሳችሁት እንጂ አሁን ለምሳሌ ፍሪዝ ሆኖ አሁን ይሄን ፍሪዝ እኔ በደረቁ አላበጠረውም። ምክንያቱም አትሊስት ፀጉራችን እንዳይሰባበር በጣም ሞይስቸር ያስፈልገዋል። ሞይስቸር ማለት ላይ ቅባት ምናምን ማለት ነው። እና ፀጉራችን ስፔሻሊ ዳርዳር ጫፍጫፉ ማለት ነው ከደረቀ ስናበጥረው የመሰባበር እንትን ይኖረዋል። ፀጉራችን ከተሰባበረ ደግሞ ጫፉ ላይ ማለት ነው መንታ ማለትም ሁለት ነገሮች እንደዚህ ጫፉ ላይ ይወጣሉ እና እነሱ ነገር ወጡ ማለት ፀጉራችን በቃ ምንም ጥቅም የለውም ማለት ነው። እና ወይ መቆረጥ አለበት መቆረጥ አለበት። እና አሁን እያያችሁት ከሆነ ቪዲዮን ማለት ነው ላስት ታይም ኢንቦክስ ያደረጋችሁልኝ ልጆች ይሄን ቪዲዮ በደንብ ተከታተሉ። እንደነገርኳችሁ ፀጉራችሁን ስታበጥሩ ደግሞ ጥርሱ ሰፊ በሆነ ማበጠሪያ ብታበጥሩ ይመረጣል። ያንተ ሴት አሁን ወደ መስራቱ እንግዲህ አሎን ማለት ነው እንደዚህ እቆራርጠዋለሁ። እንደዚህ መቆራረጥበት ዋነኛው ምክንያት ጄሉን በቀላሉ ለማውጣት እንዲመቸኝ ነው። እንደዚህ ከቆራረጥኩኝ በኋላ ውስጡ ያለውን እንትኑን ጄሉ በቀላሉ እንዲወጣልኝ እንደዚህ ከላይ ያለውን ቀስ ብዬ ቀፍፌ ማለት ነው ልጣጩን አነሳዋለሁ። በጣም ቀላል ነው የሚሆነው። አሊቬራውን እኔ ራሴ ቤቴ ውስጥ ካለው ነው የምጠቀመው። ፕላንቱ አለኝ እና እዚች ጋር ትንሽ የታበላሽ ነገር ስላለች ቆርጬ አውጣታለሁ ማለት ነው። ከዛ አሁን ይሄ እንደዚህ እንደምታዩት ይሄ እንደዚህ ቀፍፌ ሳወጣው ጄሉ ይሄንን ይመስላል ማለት ነው። ሁሉንም እንደዚህ አድርጌ አውጣቸዋለሁ። እንግዲህ እንደምታዩት አሎ ወይም ደግሞ የሬቱ እንትን ፕላንት ይሄንን ይመስላል። ብሌንደር ውስጥ ከተዋለሁ። ብሌንደር ውስጥ ዋነኛው የምከትበት ምክንያት ምንድነው? ሙዝና አቮካዶ በተፈጥሯቸው ውስጣቸው የሆነ ትናንሽ ነገሮች ይኖራሉ ቢከተፍ ማለት ነው። ግን በደንብ ከተመታ ስንታጠብ እንዳያስቸግረን ይረዳናል። በመቀጠል ደግሞ ያዘጋጀሁትን ሙዝ ቆራርጬ እከተዋለሁ። ከዚህ በመቀጠል ደግሞ አቮካዶችንን መሃል ለመሃል እንደዚህ በቢላዋ እንቆርጠውና ቀስ ብለን እጃችንን እንዳይቆርጠን እኔ በጣም ነው ቢላዋ መፈራው። እንደዚህ ካረኩት በኋላ ማለት ነው በጣም ቀላል ነው። እንደዚህ እንደምታዩት በጣም ፍሬሽ ነው። በዛ ላይ
መሃል ላይ ያለውን እንደዚህ አድርገን እንትኑን ማለት ነው ፍሬውን እናወጣዋለን በጣም በጥንቃቄ። ከዛ በመቀጠል ምን አደርገው ምንድነው በማንኪያ ማለት ነው እንደዚህ ቀስ ብለን ገብተን ማውጣት እንችላለን ማለት ነው። ይሄኛውን እንደዚህ እንዳወጣሁትኝ ይሄኛውን ማውጣና ከትፌ እከተዋለሁ ማለት ነው። እሺ አሁን እነሱን ከጨመርን በኋላ ቀጥለን ኮኮናት ኦይል ወይም ደግሞ በኢትዮጵያ አጠራር ኮኮስ ብለን የምንጠራውን እጨምራለሁኝ። እናንተ ይበቃናል ብላችሁ የምታስቡትን እንደ ጸጉራችሁ አይነት መጨመር ትችላላችሁ። እኔ 3 ማንኪያ ነው የጨመርኩት ምክንያቱም ብዙም እንዲበዛብኝ አልፈልግም። አቮካዶ በራሱ በተፈጥሮ ቅባታማነት ስላለው ብዙ መጠቀም አልፈለኩኝም ስታጠብም እንዳያስቸግረኝ። ቀጥዬ ደግሞ የምጨምረው ምንድነው ኦሊቭ ኦይል ነው። ኦሊቭ ኦይል ለምግብ የምንጠቀመው ማለት ነው። ከዛ እሱንም እንደዛው 3 ማንኪያ አደርጋለሁ ማለት ነው። Takten alla fullfest hela dagen. Mjöl från livets grottekvarn. Fullfest hela dagen. Stort och stort, det har vi alltid gjort. Så det är fullfest hela dagen. Alla fullfest hela dagen. Mjöl från livets grottekvarn. Fullfest hela dagen. Stort och stort, det har vi alltid gjort. Så det alla barn, fullfest hela dagen. Mjöl från livets grottekvarn. Fullfest hela ከ40 ደቂቃ በኋላ ተመልሼ መጥቻለሁ። እንደምታዩት እንዲሆናል እንግዲህ ከዛ ጸጉሬን ታጥቤ መጥቻለሁ። ላሳያችሁ እንዴት እንደሆነ ማለት ነው። ከታጠብኩት በኋላ ሳልታጠበው በፊት የነበረውን አይታችሁታል። ይሄ ደግሞ ከታጠብኩት በኋላ ውስጡን በደንብ እዩት እንዴት ወዛም እንደሆነ ማለት ነው። ቀጥዬ የማደርገው ምንድነው እኔ ባለኝ ቅባት እና እንደነገርኳችሁ ጸጉራችንን ማበጠር ያለብን ሰፋ ባለ ማበጠሪያ ስለሆነ መጀመሪያ ለሁለት ከፍለውና ማበጠሪያን እንግዲህ እንደምታዩት ማለት ነው በእንደዚህ አይነት ማበጠሪያ አበጥረዋለሁ በሁለት እንዳከፈልኩት ማለት ነው። ሁለቱንም ሳይድ በደንብ እንዲቀስ እያለን እናበጥራለን። ድንገት የተያያዘ መስሎ ከታየን መጀመሪያ ከጫፍ ጀምረን በደንብ እናበጥረውና ከዛ ደግሞ ከፍ እያለን ሙሉን እናበጥረዋለን ማለት ነው። እንደዛ በጣም ቀላል ነው ከምንነጨው ይልቅ። ይሄን ሁለቱን ሳይድ በደንብ ካበጠርኩትኝ በኋላ ካስታወሳችሁ ላስት ቪዲዮ ላይ የተጠቀምኩት ፕሮዳክት ነበረ ማለትም ካንቱ ላስት ላይ ፎከስ ያደረኩት የነበረው ከርሊንግ ጄሉን ነበረ ወይም የከርሊንግ ክሬሙን ማለት ነው። አሁን ላይ እኔ የምጠቀመው ደግሞ የሞይስቸሩን ከዚህ በፊት ተጠቅሜያለሁ አሳይቻችኋለሁ ግን አሁን ላይ ደግሞ የምጠቀመው ሞይስቸሩን ነው ማለት ነው። ሞይስቸራይዘሩን ደግሜ ላሳያችሁ ምን አይነት እንደሆነ ማለት ነው። ይሄን ይመስላል። በደንብ መታውና ብጥብጥ አድርጌ እጄ ላይ አድርጌ ሁለቱንም ሳይድ እቀባዋለሁ ማለት ነው።
እንግዲህ አፕላይ ሳደርገው ላሳያችሁ መጀመሪያ ከጫፍ ጀምሬ ወደ ላይ ከፍ ያልኩ ነው ማለት ነው የምቀባው እና እንደምታዩት እንግዲህ እንደዚህ ይመስላል ስለተከታተላችሁ በጣም አመሰግናለሁ ሰብስክራይብ ላይክ ሼር እንዲሁም ደግሞ ኮሜንታችሁን እጠብቃለሁ ማለት ነው በጣም ነው የማመሰግነው እወዳችኋለሁ በሚቀጥለው ቪዲዮ እስክንገናኝ ድረስ ደህና ቆዩ